ጤና ይስጥልን ተመልካቾቻችን፣ እንደምን አመሻችኋል። ከትግራይ ቴሌቪዥን የአማርኛ ቋንቋ ዜናችን አሁን ጀምሯል። እንድትከታተሉ በአክብሮት ጋብዛለሁ። ዜናዎቹን የማቀርብላችሁ ኤልሳቤት ካሳ። የህዝብ ተወካዮች ምክር ቤት ከህግ ውጭ ጠቅላይ ሚኒስትሩ የሚያደርጉትን ተግባር ህገ መንግስታዊ መብታቸው ተጠቅሞ ለምን ብሎ ከመጠየቅ ይልቅ እያሳዩ ያሉት ችለተኝነት ሀገሪቱ አሁን ላለችበት ችግር መዳረጓ ተገለጸ። የውጭ ግንኙነቶች ለህዝብ ተወካዮች ምክር ቤት ሳይቀርብ በግለሰቦች ፍላጎች ብቻ የሚደረገው ህገ ወጥ ግንኙነት ግልጽነት እየጎደለው በመሆኑ ከተጠያቂነት ለመሸሽ የሚደረግ ነው ሲሉ የህግ ምሁራን ገልጸዋል። ሰምሃል ፍቅርላ ስላሴ። የመንግስት አሰራር ለህዝብ ግልጽ መሆን አለበት ሲባል የተለያዩ ውሎች፣ የሁለትዮሽ የተለያዩ የብድር ስምምነቶች፣ ስጦታዎች፣ ውለታዎች ሊሆን ይችላል። በተለያዩ አገር ጠቅላይ ሚኒስትሩ ያደረጉት የቃለም ይሁን የተለያዩ ውሎች ለህዝብ ተወካዮች ምክር ቤት አይቀርብም ያለ ይሄ የህዝብ ተወካዮች ምክር ቤት ብቸኛ መብት ነበር። ሽሞቶች፣ ውሎች፣ ሁሉም ነገር ህዝብ ተወካዮች ምክር ቤት ቀርቦ በሀሳብ ፍጭት በመወያየት ነው መጽደቅ የሚገባው። የግልጽነትና ተጠያቂነት ስርዓት ለማስፈን ሳይሆን በተቋማዊ አሰራር ላይ ተንጠልጥሎ የሚሄድ ሳይሆን በአንድ የግለሰብ ይሁንታ መልካም ፈቃድ የተመረኮዘ አሰራር ነው ያለው። ተቋሞች ተቋማዊ አሰራሩን ወደ ጎን ተትተዋል። በተለይ በሚወሰኑ ውሳኔዎች ፓርላማ የሀገሪቱ ሉዓላዊ የስልጣን አካል እንደመሆኑ በሚወጡ ህጎች፣ በተለይ ከዓለም አቀፍ ግንኙነት ተያይዞ የሚወጡ ትሬቲዎች አሉ፣ ዓለም አቀፍ ስምምነቶች አሉ። በተለይ ከብድርና ከእርዳታ ተያይዞ የሚነሱ የአገራችን ወደፊታችን እጣ ፈንታ ሊወስኑ የሚችሉ ፈርጀ ብዙ ስራዎች በፓርላማ ፊት ቀርበው ስምምነቱ ለኢትዮጵያ ህዝብና አጠቃላይ የኢትዮጵያ ብሔራዊ ጥቅም የማይጻረሩና የወደፊቱ የልማት አቅጣጫችንና ለዓለምታችን አደጋ ውስጥ የማይከቱ መሆኑ ፓርላማ ተሰባስቦ ተወያይቶ አጽድቆ ነው ማለፍ ያለበት። በተለይ አሁን የምናያቸው በቅርቡ ጊዜ በዚህ ሁለት ዓመት የመጡ ችግሮች ግን ከዚህ በተጻራሪ ናቸው። ሳውዲ አረቢያ ሄደው የተዋዋሉት ጉዳይ ማንም አያውቅም ምንነቱ። የውጭ ጉዳይ ሚኒስትር አያውቅም፣ የተወካዮች ምክር ቤት አያውቅም። ኤርትራ ለመጀመሪያ ጊዜ ሄደው የተዋዋሉት ውል ስለ ድንበር ኮሚሽንም ስለ ሌሎች ጉዳዮች ማንም አያውቅም። በግብፅ ወላሂ ብሎ ያሉት ጉዳይ ስለምን እንደሆነ ማንም አያውቅም። የተባበሩት ኤሚሬቶች ሄደው የተዋዋሉት ጉዳይ ስለምን እንደሆነ ማንም አያውቅም። ይሄ ብቻ ሳይሆን በብዙ ቢሊዮን ዶላሮች የሚቆጠር አምጥቻለሁ ይላሉ ሰውየው፣ ግን እስካሁን ተወካዮች ምክር ቤት ቀርቦ ለእንደዚህ አይነት ስራዎች ውሏል ብሎ የተገለጸበት ሁኔታ የለም። ለኮሮና ቫይረስ መከላከያ ወይም በጀትም ራሱ እስካሁን የተገለጸ ነገር የለም። ስለዚህ በአጠቃላይ ስናየው ብዙ ስምምነቶች ወደሚመለከተው የህዝብ ተወካዮች ምክር ቤት ቀርበው ሲጸድቁ አናይም። ከዓለም አቀፍ ስምምነት በተመለከተ የኢትዮ ኤርትራ የሰላም ስምምነት አስመልክቶ የህዝብ ተሳትፎ ወደ ጎን የተወ የሚደረጉ እያንዳንዳቸው ስምምነቶችም ካሉ ፓርላማም ሳያውቀው ስቲል በአንድ የሀገር መሪ በጠቅላይ ሚኒስትሩ ስም ከሌላኛው አገር ፕሬዚዳንት ሁለቱም በሚያደርጓቸው የሀገር ጥቅም ሊያስከብር ይችላል አይችልም የሚለው ለማወቅ የማያስችል ግልጽነት የጎደለ ነው። የግልጽነት ክልል ደግሞ ተጠያቂነት ማስፈን አንችልም የሚለው መሰረታዊ አንድምታ ያመጣል። አምኒስቲ ኢንተርናሽናል በአማራና በኦሮሚያ ክልሎች በተለይም በቅማንት ህዝብ ላይ የተፈጸመው የሰብአዊ መብት ጥሰት ለማጋለጥ የሰራው ስራ ጥሩ ጅማሮ ቢሆንም ድርጊቱም ሙሉ ለሙሉ ያጋለጠ በመሆኑ አምኒስቲ ኢንተርናሽናል ተመጣጣኝ የማጣራት ስራ እንዲሰራ የቅማንት ዲሞክራሲያዊ ፓርቲ ቅዴፓ ባወጣው መግለጫ ጠየቀም። ቅዴፓ በመግለጫው አክሎም የህዝብ ድምጽ በመሆን ኃላፊነታቸውን ሲወጡ ለነበሩ የተለያዩ ሚዲያዎችም ምስጋናውን አቅርቧል። መዓዛ መኮንን ተመልክተዋለች። አምኒስቲ ኢንተርናሽናል በአማራና በኦሮሚያ ክልሎች የተፈጸመውን የሰብአዊ መብት ጥሰት ለማጋለጥ እንዲሁም የሚመለከተውን የመንግስት አካል የእርምት እርምጃ እንዲወስድ ያቀረበውን ምክረ ሀሳብ መነሻ በማድረግ የቅማንት ዲሞክራሲያዊ ፓርቲ ቅዴፓ በጎ ጅምር መሆኑን በማዕከላዊ ኮሚቴ ድርጅታዊ መግለጫው ገልጿል። የቅማንት ህዝብ በተለያዩ ጊዜያት ሀገሪቱ ውስጥ በተካሄዱ ማህበራዊና ፖለቲካዊ ለውጦች ምክንያት ለተለያዩ ብሔራዊ ረገጣዎችና በማንነት ለመሸማቀቅ ተዳርጎ መቆየቱንና የሀገሪቱ ህግ በሚፈቅደው መሰረት ራስን በራስ የማስተዳደር
በቋንቋ የመናገር ባህልን የማዳበር ማንነትን የመግለጽ በክልልም ሆነ በፌዴራል ተቋማት ሚዛናዊ ውክልና የማግኘት ህገ መንግስታዊ ጥያቄ ከ1984 ዓ.ም ጀምሮ በማቅረብ ለበርካታ ዓመታት ህገ መንግስታዊ ሂደቱን ጠብቆ ምላሽ እንዲያገኝ ለሚመለከተው የመንግስት መዋቅር ሰላማዊ ዲሞክራሲያዊና ህገ መንግስታዊ የትግል ጉዞ ሲያደርግ ቆይቷል ያለው መግለጫው አሁንም እያደረገ ያለ መሆኑ አስተውሶ ህገ መንግስታዊ የመብት ጥያቄ የአማራ ብሔራዊ ክልላዊ መንግስት ተቀብሎ ህዝብን የሚያረካና ዘላቂ ሰላም የሚያረጋግጥ ምላሽ ከመስጠት ይልቅ የተለያዩ የአፈና ስልቶችን በመጠቀም ጥያቄውን እንዲጓተትና አላስፈላጊ መስዋዕትነት እንዲከፈል ማድረጉ የቅማንት ዲሞክራሲያዊ ፓርቲ ቀዴፓ ማዕከላዊ ኮሚቴ በመግለጫው ገልጿል። የዘር ማጥፋት ዘመቻ የኢትዮጵያ ሰብአዊ መብት ኮሚሽን ጥናት በማድረግ ክልሉ በቅማንት ህዝብ ላይ የፈጸመው ግድያ፣ ጭፍጨፋና ማፈናቀል ከተገቢው በላይ የኃይል እርምጃ የተወሰደ በመሆኑ በየደረጃው ያለው የመንግስት አመራርና የጸጥታ መዋቅር ኃላፊዎች እንዲጠየቁና ተጎጂዎች ተገቢው ካሳ ተሰጥቷቸው ወደ ቀያቸው እንዲመለሱ ለኢፌድሪ ህዝብ ተወካዮች ምክር ቤት ምክረ ሀሳብ አቅርቦ ከዚህም በተጨማሪ የአማራ ክልል አመራሮች ስልጣናቸውንና የሚዲያ ተቋማትን በመጠቀም የቅማንት አርሶ አደሮች ዘመናዊ የጦር መሳሪያ ታጥቀዋል፣ የመተማ የቅማንት ቀበሌዎች ለተከታታይ 4 ዓመታት የህወሓት ጦር ማሰልጠኛ ሆነው ቆይቷል የሚል መግለጫን በማውጣትና በህዝብ ሚዲያዎች የዜና ሽፋንን በማሰራት እንዲሁም መላ የቅማንት ህዝብ ጥያቄን ሰላማዊ በሆነ መንገድ አቅርብልኝ ብሎ የወከላቸውን ኮሚቴዎችና መላ የቅማንት ህዝብን የህወሓት ተላላኪ፣ ጥመኛ፣ የውክልና ተዋጊ፣ አሸባሪ በማለት አሰቃቂ በደሎችን መፈጸማቸውንም አትተዋል። የጥናት ውጤቱንና በህዝብ ላይ የተፈጸመውን ወንጀል በይሁንታ ተቀብሎ ስህተቱን አርሞ ይቅርታ ጠይቆ ህዝብን መካስ ሲገባ የአማራና የኦሮሚያ ብሔራዊ ክልል መንግስት የአምኒስቲ ኢንተርናሽናል ሪፖርትን ሲቃወም ተመልክተናል ያለው መግለጫው እንደ ቅማንት ዲሞክራሲያዊ ፓርቲ ቅዴፓ በመግለጫው የተዘረዘሩ ወንጀሎች ኢትዮጵያ ውስጥ በአማራ ክልል መሬት ላይ በመንግስት መሪነት አስተባባሪነት የተፈጸመ መሆኑን በማመን በማስረጃነት እንደ ቅማንት ህዝብ የተጨፈጨፉ ተጋሩ የአገው ህዝቦችና የግሙዝ ህዝቦች ምስክሮች ናቸው ሲልም ጠቁሟል። አምኒስቲ ኢንተርናሽናል በአማራ ክልል በተለይም ደግሞ በቅማንት ህዝብ ላይ የተፈጸመውን የሰብአዊ መብት ጥሰት አስመልክቶ ያወጣው ሪፖርት መልካም ጅማሮ ሲሆን በቅማንት ህዝብ ላይና በሌሎች ኢትዮጵያውያን የተፈጸመውን የወንጀል ድርጊት ሙሉ በሙሉ ያላጋለጠ በመሆኑ የቅማንት ዲሞክራሲያዊ ፓርቲ ቅዴፓ ተመጣጣኝ የሆነ የማጣራት ስራ እንዲሰራ ጥሪውንም አቅርቧል። አክለውም የህዝብ ድምጽ በመሆንና ኃላፊነትን በተሞላ እየሰሩ ለሚገኙ የትግራይ ቴሌቪዥን፣ ድምጽ ወያኔ ቴሌቪዥን፣ ኦኤምኤን፣ አርትስ ቲቪ፣ የትግራይ ሚዲያ ሀውስና የብሔሩ ተወላጅና የህዝቡ ወዳጅ የሆኑት አክቲቪስቶችም በድርጅታቸውና በቅማንት ህዝብ ስም አመስግነዋል። አምኒስቲ ኢንተርናሽናል በኦሮሚያ ክልል ምስራቅና ምዕራብ ጉጂ ዞን በጸጥታ አካላት የተፈጸመ የመብት ጥሰት አለ በሚል ባቀረበው ሪፖርት የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳዊት ኢብሳና የኦፌኮ ሊቀመንበር ዶክተር መራራ ጉዲና ሪፖርቱ አንሷል ሲሉ ለአሜሪካ ድምጽ ራዲዮ ቪኦኤ ተናገሩ። በአምኒስቲ የቀረበ ሪፖርት መልካም ጅምርና ቀጣይ በሶስተኛ ወገን በጥልቀት ተጣርቶ ተጠያቂነት ባለው መንገድ እንዲሰራ መነሻ የሚሆን ነው ሲሉም አስተያየታቸውን ሰጥተዋል። ኃይሌ ኪሮስ ወልደ አዘጋጅቶታል። እኛ ኮንሰርት ምንድን ነው? በሲቪል ላይ በጣም በሺዎች የሚቆጠሩ የሚፈናቀሉ ንብረት የሚወድምበት ቤዝ የሚቃጠልበት መንደሮች የሚቃጠሉበት በብዛት በሺዎች ተግዞ ወደ እስር ቤት የሚጓዙበት ይሄ የፖለቲካ ከይሄ ከግጭቱ ጋር ምንም የሚያመሳስለው ነገር የለም። ኢትዮጵያ ሰፊ ስለሆነች ቢሰፋ ይሻላል የሚል ነው። ሌላው ደግሞ በጊዜ በተለይ ካለፈው የፈረንጅ አመት ይልቅ የዘንድሮ በጣም እየሰፋ እጅግ በጣም ዘግናኝ የሆኑ እርምጃዎችን እየተወሰዱ ያሉት ከቅርብ ጊዜ ወዲህም ይጨምራል። ለምሳሌ ሰው ገሎ ሜዳ ላይ መጣል፣ እናት ለልጇ ስንቅ ይዛ ሄዳ አታ ስትመለስ መንገድ ላይ በሻያ በመንቀጋግሎ ሜዳ ላይ መጣል፣ ጅብ ማስፈላግ፣ እንዲያ ነገሮች ዘንድሮ በተለይ የፈረንጅ አመቱ ቅርብ ጊዜ ነው ስለሆነ እነዚህ ቢጨመረው ጥሩ ነው የሚል ነው። እኮ ገለልተኛ አካል አቋቁሞ እንዲጣራ እውነቱ ለኢትዮጵያ ሕዝብ እንዲገለጽ በዓለም ሕዝብ እንዲገለጽ ማድረግ እኮ የራሱን ፋንታ ነው እኮ የራሱ ስራ። የኢትዮጵያ ሰብአዊ መብት ኮሚሽን ነው ምን ብሎ እኮ በኢትዮጵያ ሕዝብ ባንዲራ የሚንቀሳቀስ መስሪያ ቤት አለ። ይህ መስሪያ ቤት ከተቋቋመ በኋላ እንደዚህ አይነት ትላልቅ ነገሮች እየተሰሩ እኛም በየጊዜው ደግሞ ያን መግለጫ እየሰጠን እሱን መስራቱ እኮ ነው የሚሻለው። ሁኔታ በኢትዮጵያ ፖለቲካና የሰብአዊ መብት ሁኔታ ይህንን ማውጣቱ በጣም እናደንቃለን። አምነስቲ እኛ በበኩላችን
ይሁንና ሰብአዊ ላይም ብቻ ነው የጫረው እንጂ ጥልቀት የለውም። የሰብአዊ መብት ጥሰቱ በጣም ሰፊ ነው እዛ ውስጥ። ኦሮሚያ ውስጥ ደግሞ በጣም አስከፊ ሁኔታ ነው ያለው። አጠቃላይ ግጭት ያለበት አካባቢ ብቻ ሳይሆን ግጭት የሌለበት አካባቢ ቢሆን እንግልቱ፣ ግድያው፣ ከቤት ማፈናቀሉ፣ ሴቶችን አስገድዶ መድፈር፣ ይሄ በህዝቦች ፊት ለፊት በሚሊዮኖች ፊት ለፊት ድብደባው በጣም አስከፊ የሆነ በዘመቻ መልክ የፖለቲካ ድጋፍ በኃይል ለማሰባሰብ ለብልጽግና ፓርቲ የተሰማራ ስልጠና ለብቻ ወስዶ የተሰማራ የፖሊስ ኃይል፣ ይሄ በህዝቦች ፊት ለፊት የተደረገ ነው ዘረፋው። ስለዚህ እነዚህም በሙሉ አላካተተም። እስር ቤት ያሉትን አሁን ከአዲስ እስር ቤት ውስጥ አሉ። በሶስተኛ ፖሊስ ጣቢያ ያሉ ፖለቲካ እስረኞች በሙሉ ይህን ሙሉ አላጠቃለን። የኦሮሞ ነጻነት ግንባርና የኦፍሲ ወይም ኦፌኮ አመራር አባሎች እንደዚሁም ደግሞ የፖለቲካ ካድሬዎች በስፋት የታሰሩበት እና ደጋፊዎችም በብዙ ሺዎች ኮንሰንትሬሽን ካምፕ ሰንቀሌና ጦር ላይ ወደ 5000 በላይ ነው የወጡ። በቅርብ ጊዜ ደግሞ የወታደር ማሰልጠኛ በሙሉ እስር ቤት የሆነበት ይህን ሁሉ አላጠቃለለም። ዜናዎቻችን ይቀጥላሉ ተመልካቾቻችን። በኢትዮጵያ ባለፉት 24 ሰዓታት በተደረገ 5798 የላብራቶሪ ምርመራ ተጨማሪ 169 ሰዎች የኮሮና ቫይረስ ተገኘባቸው። በሀገሪቱ እስካሁን ቫይረሱ የተገኘባቸው ሰዎች 1805 የደረሰ ሲሆን 262 ሰዎችም ከበሽታው ያገገሙ መሆናቸው የጤና ሚኒስትር ዶክተር ሊያ ታደሰ አስታውቀዋል። ታደሰ ልጃለም ተመልክቶታል። በኢትዮጵያ ባለፉት 24 ሰዓት በተደረገ 5798 የላቦራቶሪ ምርመራ ተጨማሪ 169 ሰዎች የኮሮና ቫይረስ እንደተገኘባቸውና የአንድ ሰው ህይወት ማለፉ የጤና ሚኒስትር ዶክተር ሊያ ታደሰ አስታወቁ። በዚህም በሀገሪቱ እስካሁን ቫይረሱ የተገኘባቸው ሰዎች 1805 ደርሷል። ቫይረሱ እንደተገኘባቸው የተረጋገጡ ሰዎች ከአንድ አመት እስከ 78 አመት የእድሜ ክልል ውስጥ ያሉ 111 ወንድና 58 ሴት ሲሆኑ 168 ኢትዮጵያውያንና አንድ አሜሪካዊ ዜግነት ያለው መሆኑ ታውቋል። ቫይረሱ በምርመራ የተገኘባቸው 138 ሰዎች ከአዲስ አበባ፣ 4 ሰዎች ከትግራይ ክልል፣ 4 ሰዎች ከደቡብ ብሔር ብሔረሰቦችና ህዝቦች ክልል፣ 11 ሰዎች ከኦሮሚያ ክልል፣ 6 ሰዎች ከአማራ ክልል፣ 1 ሰው ከሐረር ክልልና 5 ሰዎች ከሶማሌ ክልል መሆናቸው ተገልጿል። በቫይረሱ አንድ የ35 አመት ሴት ኢትዮጵያዊ ህይወት ያለፈ ሲሆን እስካሁን የ19 ሰዎች ህይወት አልፏል። በሌላ በኩል በትላንትናው ዕለት 12 ሰዎች ከበሽታው ያገገሙ ሲሆኑ በአጠቃላይ ከበሽታው ያገገሙ ሰዎች 262 ናቸው። በአጠቃላይ ቫይረሱ ተገኝቶባቸው በለይቶ ህክምና ውስጥ ያሉ 1522 ሰዎች ሲሆኑ ከነዚህ መካከል 18ቱ በጽኑ የታመሙ መሆናቸው ዶክተር ሊያ ገልጿል። እስካሁን አጠቃላይ 131,368 የላቦራቶሪ ምርመራ ተከናውኗል። የአፋርና የትግራይ ክልሎችን በሚያዋስነው በራያ ጨርጨር ቢሶበር በሚባል አካባቢ የኮሮና ቫይረስ ስርጭት ለመከላከል በተዘጋጀ ኬላ ክትትልና ቁጥጥር በጥሩ ሁኔታ እየተሰራ መሆኑ ተገለጸ። ሙሉ ብርሃን ዳርጌ። አሁን የምንገኘው በትግራይ ክልል ደቡባዊ ዞን ራያ ጨርጨር ቢሶበር የሚባል አካባቢ ነው ያለ ነው። ይህ አካባቢ የአፋርና የትግራይ ህዝብ የሚዋሰንበት ቦታ ነው። በዚህ ቦታ ላይ የሁለቱም ህዝቦች የሚገናኙበት መስመር ኬላ ተዘጋጅቶ ነው ያገኘ ነው። በዚህ ኬላ ውስጥ ከአፋር ወደ ትግራይ ክልል የሚገቡ፣ ከትግራይ ክልል ወደ አፋር ለሚንቀሳቀሱ አሽከርካሪዎች ሆነ እግረኞች የኮሮና ቫይረስ ምርመራ እየተደረገላቸው የሚገቡ የሚወጡ መሆናቸውን የአካባቢው ነዋሪዎችና ከኬላው ላይ የሚሰሩ ሰዎችን አነጋግረን ምላሻቸውን ሰጥተውናል። ከልዩ ኃይሎቹ ጋር በመተባበር ከጸጥታ በመተባበር አብረን ነው የምንሰራው። 22 መጋቢት ጀምረን እስካሁን አለን ማለት ነው። ከኮማንድ ፖስት ከወጣ በኋላ እኛ ከጤና ጣቢያ ተነስተን መጣን። እዚ የምንሰራው ደግሞ በአፋርና በእግር ቢሆንም በመኪና የሚያልፉ ሰዎች ስክሪን ለማድረግ ነው እዛ የተቀመጠ ማለት ነው። ይህ በእንዲህ እንዳለ ከአፋር ክልል ጭነት አራግፌ ተመለስኩኝ የሚለው አሽከርካሪ የቫይረሱን ስርጭት ለመከላከል በሁለቱም ክልሎች አዋሳኝ ቦታ እንዲህ አይነቱ ክትትልና ቁጥጥር መደረጉ መልካም ነው በማለት አስተያየቱን ሰጥቷል። አፋር አስቤዛ ነው የምንሰራው፣ አትክልትና ነገር እዚህ በሻ ሸቀጥ እኛ ነው ምናምን። ጥሩ ነው፣ ከተጠረጠረ ግዴታ ነው ማለት መግባት አለበት፣ ሌላ ሰውን ሳይበክል። አሁን ማንኛውም ሰው አሁን እኔ ለራሴ ቤተሰብ አስተዳዳሪ ነኝ፣ ካለኝ የሆነ ነገር ምልክት ከታየኝ ግዴታ እጄ ኮረንታይን መግባት አለብኝ። ምክንያቱም ቤተሰብ ቤት እጄ መበከል የለብኝም እና ይሄ ነገር ጥሩ ነገር ነው ማለት ምርመራውን ክትትሉ ጥሩ ነገር ነው የተሻለ ማለት
ተመልካቾቻችን ለሰዓቱ ያዝናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁና አመሰግናለን። መልካም ቆይታ ይሁንላችሁ ከቀሪ ፕሮግራሞቻችን ጋር።